ndashu kohona nuno echigeri koro kutu kala kutini mamet bamin boko boka ayro tuna bacham thara gambaru fitun talsa masmasuro tsanawto tandaiza midir inderade chayna medla kalu niyenatu na ande bere yasbaro yesow lich bemaymesel dimtsu nebere kenakaro kasi tirak lezalale malfelik maynwan nayo tose niza gedel tikwa baswaro sme yadebo na yetesfa mekleze jagum nay bara yewedebo tikwaren tisanet tikwa dalem dalicha yesow lich kemaydesbet kasi amnyo nisoshote mahal dres nimagez no nebere baba kule tichol anchinum gwatenye kalbe mirachol enya zom sme nde tutata እንዶሽ ወራፋት የዋስተኛ አልዋታስ ምን ለማወርቷት ነው የምታስረው? ሷን ለዘኛ አካል መንግስተ ሰማያት ነው። መንግስተ ሰማያት ሆነ ምድሪቱ ቢመሰክሩ በሷ ላይ ያለኝን እምነት ከቶ አይችሉ ቢቀዩ። እንግዲያውስ ላምጣልህ አይካልም ምስክር። ስለዚህ ሴት ማንነትን ያስረዳልህ። አንተ ወደኔ ያለ ወዳጅ ፍራክስ ነው። ለምን ተወደኝ ነው ያለው? ዘይት ተላቀምታል። የኔን ከሷ እሷን ከነባ ወዳለ ምንይተማ? ከገለየው ባድራ ፍቅር ከቶ ማለይ ከተባለ አላደንም በለና ማር ጓደኝነት ከሚፈቅደው ያለ ፍቅራን አይደለም ጓደኝነት ከሚፈቅደው የምትጠያፍ ነገር የለም እልም ያልከው ከጣፊ ነህ አለማፍቀረን እንኳን ለማማር ስላልተቻለ የኔን ይሄን የሷን ያን ያልታደናቀቀ ፈጥሮ የሱ ነው ይካል አዎ የሱ ደግሞ ከልክ ያልፋ ከመዶ መቆርፈን በላይ አቆርፈን ነው ይነግራታል ይደለም ዶላር ያልተውት ነግራት ይሻላል ምን ገደኛን ተካዘስ ግን እኔ በሉ ፈጥሮ ይቡቡነት ያልከኝ ፍላንድ አፍቃሪ ክፉታ ተረት ተረት እንኳን ስነገረኝ ልክ በቡን እንደሆነ ሁሉም ባግጥም ነው ሆኖ ሌላ ምን ሆነሃል? ታዲያ አንተስ መምለጥ ይላልም ይመስላል የተቻለህን አቅም ሁሉ ብትለሰልስ ነው የምልሻል ክፉውን ዜና ቀስ በቀስ ለመቀበል ይረዳታል ልክ ከፊቷ ስትቆም እኔን እንደሆን ካስቡ በምትነግራትም ጊዜ በተሻለ አስረት ነው የነገርከኝ አንድን ሳይቀር መፍሴን ስለተዋረ እኔ መሆኔም ካልቀረን ዝነካት ምናል ቃኝ አልባ እንደበት ልክ ጌታ የገፈል ምን እንግዲህ ትችል ይካስተን ካለው አደረጋል ፈጣሚው አምላክ ነው የሚያቀመን ያንቻላል በልጅጃሉ እሷ መጥታ እንድታገኝ መልእክት ልከባታል ሌላ ደግሞ የምትነግራት ነገር የኔ መልከ ሰላም ጉዳይ ከቄሳር ጋር ስትደራደር የሷንም ሰላም አብረን እንደማስተካከል ክብሯንም ሆነ ዙፋኗን ማስጠብቅላት መሆን የሚገልጽበት ይሄ ግን አሁን ያልኩን እንዳትረሳው አደረጋል ሐሳባይ ባቂታ ያረሳ ማንዋን ካለ ሌላ ደግሞ እንደነግራት ምን ያህል እንደተደበቅኩና እንደተወጠርኩ አስረዳት። ከቶም ልወጣው ከማልችለው ማለቆ ውስጥ ባልገባ ኑሮ ይህ አይሆንም ነበር በላት። ምን እንዴ ያልከው ማንዱን ካለ እንግዲያው ሲሉ አበዛው አባት ፈልግና ምንም እንኳን ከዚህ ወዲያ እኔ እና እሷ ባንገናኝ ሌላ መውደዷን ብሰማ ልቤ እንደሚሰበርና መንፈሴ እንደሚጎዳ ሳት ዘረጋ ነገር እኔ አሁንስ መሄድ አለብኝ ምክንያቱም በተመለስኩ ቁጥር ነፍሴ ጥፋፋ ይታወቀኛል እና መጣዩ መልእክቴ በቃ ጥሪ አትጂ ምን እንዳይሆን አስክቶኛል ማን እንግዲህ ትቼ ነኝ በኔ በኩል ይበቃል ገርማ ግን እኮ እኛው ልጅ እንደባለ ያደገ የመነደገ ጻነር ማለት ነው ፈቅዶ አስተውሎ ላይን መጠን ብቻ ነው የሚለኝ ደግሞ እኮ ምን ነው በሱ ቦታ ባደረገ ይችላል በሱ ቦታ ወን የበሱ አፍቅር ተለጥፎ ከሰው በታች ሆኖ ብዬ ነው ሰው የውነት ብቸኝነቱ ሲገርመኝ ጭራሽ ብቻው ነው አይደል ኧረ ማውራት ብቻ አይደለም ጭንቀት የሚታይበታል ግምቴ ሰርቷል ማለት ነው ተዳፉ ይነበረ እኮ ዞሩ ያገረሽበት ነው ብቻው የሚቀመጥ ደግሞስ በመልካም ነው ለሱ የሞተ ጓንዳ ግን ከሞት አስነስቼ ለኔ እንዲሞት ማለት አይ ሆኖ ሆኖ ቢሳብ ሲቱ ጋር ነው ፋይዳ ያለው እንግዲህ እኔ ምን ይላል እንሱሱን ፍጻሜ አይኖርም እንደው ብቻ ከንቱ ገደል ደግሞ እኮ ከፈለጋ ሁኔታ ጋር ሰዓቱ እጅግ የሰጠነው እሷን እኮ የታለው ምን ያንስቼ ብለው ሰው ምን ወይ ነው የሚያስቡት ጉዲ ጉዲ ታጥቆ ሀዘን እንኳን ጌት ሆኖ አመኒ ኢኮኖሚ በተቻለሽ ሁሉ ታሪ በቅናት ምትወስድ
የቅናት ነገር ነው። ሰው ትንፋሹ ሲያጠራጥር መኖር መሞቱ ሲያሻማ ካፍ እንደሚያዘው ንጹህ መስታወት አይደለም። ትንሽ እንኳን ትንፋይ ሲያገኝ ይልቅና መስታወቱ ጉም ሲሰራ ያስታውቃል፣ ያስባለሁ። ምክንያት የመኖር ምልክት መሆኑን አይስማማ፣ ግን ደካማ ጥቅም የለሽ መድኃኒት ሲሆን አውቃል። በሽታውን በመመዝመዝ አውጥቶ ቢያጋልጠው ማዳን የሚችል ኃይል የለም። እንደምንም ማስጌጥ እንሆናልሽ እመቤቴ። ከዚህ በላይ ምን ትንጫለ? ምን ነው ንግስ ወይ? በዛ ላይ ደግሞ አንድ ልጅ ሄዶ ላቤል አልግባል። እንደዚህ አይነት ጉዳይ ውስጥ ለመጠጥማ እናደገሱ ይሻል። እጅግ በዚህ መዝጋ ልብ ሙሉ ኩሮ ወጣት ተፈጥሮ ያዘጋጀችው ወጥመድ እኮ ነው የሚመስለው። ሴቶች እንዲይዝላል እመቤቴ። ከሁሉ በላይ የሰው ልጅ የሚያደርገው ያንቺ ያለውን ልብ ፍቅር አንቶን ይመጠጣው። በአንዲት ክብሪት ፈገግታሽ ወይም ጥቂት በጎ ቃላት ልብ ልታንበለብዩ ትችያለሽ። ይኖጣል ከዚያማ እንደሚቀጣጠል ጀልባ አዛይዛዋ የተለለው ቁልቁል በንፋስ መስቀጥ አንቶኒ እንዲከተለው በቅናት ሳትተክሶ ልብን እንዲያንበለብ ነው። አሌክስ ይመስላል ይህንን ማድረግ የምችል ምን ያደርጋል። ይህ ፍቅር የሆነ ባለበትም አይቻል ይደሙ በሌለበትም ማስመሰሉን አላውቅ። እጣ ፈንታ የሚባል ነገር ለአጉል ትምትነትና ውሽምነት የዳረገኝ ለደስታ የሚያሻኝን ሻፍት ክትፈት የነፈገኝ ከላከላተጣበት ጋሻውን ጦሩም ሳይኖረኝ ሌጣ የሚኖረበት ይህችን እንኳን ላለመምጠት መሰሪነቱ እኮም ጋለ እንደምንም ማስገድ ኖራሽ ቀድሞ ሊያጣሽ የፈራው የዋ ወዳጅ ያንቺ ያለውን ፍላጎት በጥፍ እንዲያይላደርግና እጅሽ አስገቡ እንደገና አንድ ነፍሴ እንሰጣለሁ ይደር ያችን ይቀርማል። ለነገሩ ምን ይቻል የግድ ሞክረዋል። አቤት አቤት ግን ቁጭት እንደሞች ያውቃል። እሺ ሎላቤላ ምን መልስ ነበር ዜላከ? በእርግጥ እሱ የላከኝ እንኳን ቅር የሚያሰኝ መልስ ማለት ዋኒ ነው። ቅር የሚያሰኝ እኔ ደግሞ ይሳምተ አገባ ሚስ ግልጽ አለ ማለት ሁለታችንም አንቺ ማዘንሽ አይቀር እኔ ማርጅሽ በመሆነ ከመጨረቅ አላመለ እሺ አሳዛኙ መልእክትን ዝግጁ ነኝ ለመቀበል። ለነገሩ ምን መልእክት ይዘህ እንደመጣ መገመትም አይቸግርም። መገመትሽ ደስ ባለ መሪር ዜና እንደመናገር ምስጋና ማግባሬ ነው። ከዚህ በላይ ደግሞ ንጽሕናሽ በሙሉ ከሚገኙት በዚህ ዓለም አንቺን እመቤቴን ማስቀየም ከቶ ፍቃድ አይደለም። ኧረ በጭራሽ ሀሳባይ እንዳልኮ ብታስቀይመኝ ንጽሕናሽ ሁሉ ካሉት በዚህ ዓለም አንተ ንቅድ ምንም አዲስ ነገር ልትነግረኝ የፈራኸው ያንተ ልጅ መንዳት አይደለም። በእውነቱ ጥያቄ ባልኮ ደስ ባል ምን አለ ታዲያ አለ መጨነቅ መጠበብ ለምን እንግዲህ ካልሆን ቀጥሎ ልጨነቅለት የምችለው ያው ግዛቴ ግን የመቤት በእርግጥ ስለ ሀዘን ያለ ሲችግ የጠለቀ ስሜት የማመዛዘን ችሎታችን አልዳፍሮች እንዳይሆን ነው አሁን በግ ምሰሩ። አረ በጭራሽ ምን ነው ያፈልኩ መስላለ በጭራሽ ሀሳብ የፍቅር ሳንኮፋም ቢሆን ያው በፍቅር ይወጣል። እሾህም በእሾህ ይነቀላል እንጂ ፍቅሬን አጣው ብሎ ማን ራሱ ነው የሚጠይቀው? እጅግ ከሚገባው በላይ ተደሰትኩኝ እመቤቴ፣ ሀዘንሽን እንዲህ በቀላሉ ስትወስድ በማየቴ። በቃ የሆነ መልዕክቱ እንደገመችው ነው ሁሉ። ታዲያ ሁሉም ወንዶች እኮ እንደሱ ከዳተኞች አይደሉም። አንዳንድ ወንዶች አይታጡ የሚገኙ እንዳስቀመጧቸው መገኘት ሊከፈል የሚገባ ጨዋ ምግባሩ ስለሆነ ሊከፈል ወስ አይገባል። ለጊዜው ወቅ ይቅርብ ግን ተስፋ ያለ ለምሽን ከገጽሽ መጥቶ አሻቁ የሚያስመስልሽን ዜና ነበር ልነግርሽ የነበረው። ቆይ እስኪ አንዴ ሎላቤ ነው እኔ የምልህ መልዕክቱን እዚህ ይዘህ ለመምጣት ጌታዬ የመረጠው ወይስ አንተን የፈለገው? ራሱን የመረጠኝ ይልቅ ወዳጁን ነኝና ቃላቶቹን አስታጠቀኝ። እንግዲያውማ መልዕክቱ ገሯ ምን እንደሆነ አውቃለሁ። እንደ ዘፈን እንደሚፈስ እያንዳንዱ ቃል ተልቦና ተገልግሎ ኩላሊት እስከሚመስል መለየት የሚለው ሻካራ ቃል ማለት ነው። አይቀሬውም መራር ጽዋጋት ሆን ዘንድ ፈቀስ ተሳስተሻል እመቤቴ። እንዳልሽው በሆነ ምን ነው እጅግ የሚጎረብቱ ቃላቶችን የመረጠው? በሚንቦቆቆ ጋይሮቹና በጨምታራ ግንባሩ ፊቱን ጠልሰ ማስመስሎ ተጸናውቶ ታንዳሽ ዛር ምድር እንደራደች አይነት መላ አካሉን እየናጠው እና እንደ በሬ እያስጓራው የሰው ልጅ በማይመስል ድምፅ ነበር የተናገረው። ከዚህ ድራቅ ለዘላለም አትፈልግም አይኗን ነው ጦሴን ይዛ ገደል ትግባ። በእሷ ነው ስም ያደገው እና የተስፋ መቅረዘ ዳግም ላይ በራ የወደበው። ትጓረን ትሰደቅ ጊዜ ወደ ዓለም ዳርቻ የሰው ልጅ ከማይደርስበት ከዚያም ቢሆን እሷ ሾተ መሀል ድረስ ሊመገዝ ነው ነበረ። እመቤቴ አምላኬ ምንድን ያደረጉ እመቤቴ አምላኬ
ግን ምትያለ በዛ ያስቀር መኖር ከማልሻበት ከዛ ለምንልስ መልካም እኔ ምመሬት አጥያት ሙሉ እንዳዘዘው አሁን የነገርኩሽ ሁሉ እውነት ሁሉ ሳይሆን ራሴ ሆነ እንደፈጠርኩት አቤት ኢየሱስን በትክደቱ የነገረኝ ባለበት ሰዓት ስንቴ እንደተመላለስ ሰክቶ ይዘነው መሻከር መንፈስሽን እንዳይጎዳበት እና እኔ ላደራ ማለቃ ከዳተኛ እንደሞኔ ማለፊያ መንገድ የለውም በፍቅር ስለተለከፍኩኝ አጋጣሚ ቀና መስሎኝ ነበር የሁሉ ሸት የፈለሰብኩት ህሊና የሱን ፍርዱ ማይለቀኝ አንቺን ግን ለመበደል ይኸው ፊት ይስተምር ይቅርታሽን ጠይቃለሁ ሆነ የተባለው ነገር ሲሆን እንደምንመኝ ማመን ምን ይቀጣሉ በቃ ትንሽ ብላለ ለመሳት ሞክር ሁሉ እንዳልከበሽ ማጠፋተኝ ወስኩኝ እኔም ከወቀስ አልድን ከመጠን ያለፈ ፍቅር አሳስቶኛል እኔ አጋጣሚ ቀና መስሎ እንድትሞክር እድል ሆነ ብዬ ቁስቁሼ ያዳፈንከው ፍቅርን ከጠፋቴ ነበር እንዲህ ከተጣጣትክበት እኔም ራሴ ስለው ፍቅሬ ቢመለስ ብዬ ጥለ ከሸሸፈ የትም የማያደርስ ብልጥ አይ እንግዲህ ከዚህ ወዲያ ልጣው እንጂ ታጣውት በእንዳለ ትራተዲ ብሱ ልባል ጨረ አማለክት ቅርበለ ሚስጋር ካደረግኩት አምላክ መልክ ይለው
ያችን ያክል እንደማትወድ ያውቃል። ማንንም ለወደው ከሚችለው በላይ ወድቷል። እናም ደግሞ ከማንም ሴት በላይ ለእኔ ይገባኛል። አረ ምን አይነት አፈር ነው ከቶ አንቺንስ ያበቀለሽ? አይኖችሽን መተዋል በሽ ይገባኛል ትኛለሽ። ለወድቃችሁ ማለት ጥፋት እኮ ምክንያቱ አንቺ ነሽ። ስሙ በመላ ሮማ እንዲጠፋ ያደረገው ማነው? ኪሊዮፓትራ ኦክቲዮም ላይ የከደው ማነው? ኪሊዮፓትራ በቀሪ ዓለም ሁሉ እንዲናቅ ያደረገው ማነው? ኪሊዮፓትራ ልጆቹ የሙት ልጆች እኔንስ ምስኪን የሙት ሚስት እንድንሆን ያደረገው ማነው? የቸው ቤሉስ ኪሊዮፓትራ አንተ ምንም መለከት
ለዚህ ልጆች አበቃቱን በቂ ምክንያት ለመስጠት እንጂ አይደለም ላስቸግር። አንተም ይቅር እንዳትላት ይቅር መባልበል የለባት የውበቷን ብዛት ብቻ ዘውድና ዙፋኗን ሳይጨምር ንጉሶቹን የሳለ ነበር ከኢትዮጵያ ምድር ሳይቀር ያለበትረ መንግስታት ከግሯ ስር ተኮልኩለው ክምር ሰብተው ከፊቷ ከባህላቸው እንድትመርጥ ያሻትየውን ግዛቷ ልድምጣቸው ያ የልብ ስጦታቸው ቢደረደር ይመስለኛል ያለችው ሮማውንም ብቻ ነበር። ደግሞም ከርሞቹ ታላቅ ማርካቱን እንጂ ልቧ ባይገቡ ሌሎቹ በወቅቱ ማድረግቷን የለመኑን ሁሉ ናቀች። ከሚስት ባደሰ መጠሪያ ያንትሙን መረጠ እየተናገረው ያለው አንድም ሳይቀር ትክክል ነው። የሆነው ሆነው ጌታዬ ምንም ብንባል አያት ፍቅር አለን ግዛቷን አስቶ ህሊናዋን በመተብተብ ይሉንቷን አሳጥቶ አሽቀንጥሮ ቢጥላትም ከግብር ጎራ ጎትቶ አሁን በስተ መጨረሻ አምላክ ዓይኗን ሲገልጥላት ጨዋሴን ኦክታቢያ ክፉኛ እንደመደቻ ታቃቷ ግጽ ቢሆንላት የፍቅሬን አያት ዘኮፍ ከልቧ ነቅሎ መጣሉ ቀላል ሆኖ አልታይ ቢላት ከዚህ የሚያሳዝን አጉል ውሳኔ ሌጣላት ዞረ ዞር አመጣ ልብ በሉን ሰውየው ነገሩ ሲያስተካክል አሁን ፍሬ ቤት ያለው ነገር መውራት ይጀምራል። ከጥን እንጂ ጃንደረባው ንጉስ እንደሆነ ትናገር ዘንድ ፈቅደውላል። አይ ባይፈቀድልኝማ ኖሮ እንደ መጨረሻ ሀሳብ ንግስት የወሰደችውን ልናገር ባልደፈርኩ ነበር በጆሮ ማይቅሞት። ሆኖም የልቧን አቅጣጫ ለመቀየር ብትጥር ስሜቷ ሙሉ ለሙሉ ተለውጧል። ልዳለፍ ወጥኔ ፍርና የሚሻል እንደዚህ ያለ ሞትታ የወጣና ከዚህ ቀፈት ይህን ጠብጣውያናትን ሰንጥቄ ነው ማሳርፍ። ይህን መቻል ያለብኝ ግደለምና አንተ ማለት አሳርፍ
ገባ ነበር እንጂ ልቆም ለምንድን ነው ደስ የሚለኝ? ከልብ ስለምትወደኝ ከገባሁበት ክፉ ወጥመድ በወጣ ስለምትምል ለመሆኑ መልክተኝ ስታደርስና ለእንሰን ለወቁሳግ ከልቤ ከአንጀት ያሰብኩ መሆኔ እንዳደርገ ገለጽላት። በእጅጉ ነው ምታፈቅረ አንተ ንጋታች መላም የላት ከሁኔታው እንደተረዳው እሱን አንተ አይደለም የምትነግር እኔ ወክሌው ፓትራ ምን ያህል እንደምታፈጥረኝ አንተ አይደለህ የምትነግር። ታዲያ ይችን መሳይ እጹብ ድንቅ ፍጡር ነው ስቸ መሄድ የሚችለው። እኔ ባለ ቦታ ሆን ባደርገውም አይመስለኝ። ምን ነው እታት ቃል ሄድ እያልሽ አስጨነቀኝም አለበት። አሁን ምን ምትን ያሳገኝ ሀሳብ አለመቀኝ ቀድሞ ስነግርህ ያለበት ደንጋል ማይነት እንደሌለ ቃደም ሷን መስማትና አንበዋን ማየት አካል ልቋቋመው ማልችለው አዘኔታ ልቤን ፈተን እና ያንተም ልብ እንደኔው ቢረታ ብየመኛል ለመጨረሻ ስል ብዙ አንድ እንደምታገኛት ቃል ገብቼላለሁ። እንደው መጣች መሰለኝ ቅድም በተነጋገርነው መሰረት እንደሆነ እርግጠኛ ስትክ ብለህ ምናልከኝ ጌታ ዶላሜላ መሰሪነ መሰሪ ምኑ ነው እንዲያሰኝ አንታስ መስሪ ያልሰማሁ መሰሪ ብዬ የቀረሁት አንተኑ ዶላሜላ ነው። ኧረ ምኑ ነው የሚያሰማል የዛለብ ሲናሱ አምላኬ ሌላ ማዘጋጅቶ ያው አምላክ ሚዛን ካልጎደለው አንቺን ገና የሚጠብቅሽ ከዚህ ሽንጭ ከፋል። አይ እናንተ ስኩላችሁ መጠሪያ የማይገኝለት ምነው መከጀለኝ ኖሮ ከእናንተ ያገናኘኝለት እኔ እንጂ ጉድ ሰሩኝ እኮ እኔን አምኜ ለሰጠኋችሁ ሙሉ ልቤንና ነፍሴን ከእናንተ ወዲያ ፍላጎት ደስታ ህይወት ላልነበረኝ ይሄ ነው የሚከፈለኝ። ምነው ዶላሜራ ምነው ክሌዮፓትራ ነፍሳችሁን ጦር የማትፈራ በድላ ከሆነ በእውነት ፍትያ ማለት ነው እና የእጇን ይስጣት ያለምረ በድላይ ከሆነ በእውነት ምን አለ በዚህ ሰዓት እንኳን ቤቶ ቤታ አንተ ነጻ መሆኔ ነው እጀ ከመሆኑም የለበት ቆይ እስኪ እንደው መቼም ዶላ ሌላ መቼም አትፊደው ጉድ የለ ፍቅሯ በልብህ የለም ብለህ አሁን ፊዴ ትምላለህ። እውነቱን ንገረኝ ካልከኝ አንተ መወደን ያህል ወዳት ብጥራችሁ እኔ የምትወደኝ እኔ ያህል ወጣ ቢያማይ ነው አይቷል የጠራ